ዝግጁ ናችሁ? በሽታ የኔ አይደለም። ስቃይ የኔ አይደለም። ምርጫዬ ነው መውሰው። አሜን። ኤርምያስ 29 ቁጥር 11 እግዚአብሔር ለኛ የሚያስበው መልካም መልካም ያልሆነ ነገር ሁሉ ሐዘን ለቅሶ መቅለቆ ይወጣል። አሜን። ስንት ሰው ዝግጁ ነው? አሜን። እግሮቻችን ቆማል። ስንት ሰው እንዳትፈራለች እንዳትፈራ ጌታ ድንቅ ያደርጋል። ዝግጁ ናችሁ? አዎ። ዝግጁ ናችሁ? አዎ። እጅ ወደ ላይ ይነሳል። ሲ ኢየሱስ ነው። ኢየሱስ ኢየሱስ ነው። ኢየሱስ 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 በኔ ላይ በዘሬ ላይ በእድሜ ላይ በህይወቴ ላይ የተሰራ ድገሚ ድገሚ በማንኛውም መንገድ የተደረገ እግዚአብሔር አባቴ አምላኬ ኢየሱስ አንተ ለኔ የምታስበው መልካም አሁን መቼ መቼ መርከምን መከራን ስቃይን ውጊያን አሁን በኢየሱስም አስወጣለሁ። የትኛውም አጋንንት በይ አይሰማም። ጮክ በያ ድገሚ ድገሚ። በተለያየ መንገድ የተሰራ ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም አስወጣ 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 አስወጣ። የጥልቅ ስራ የጨለማ ስራ የመተት ስራ በኢየሱስ ስም በኢየሱስ ስም በኢየሱስ ስም በአዚም የገባ በአዚም የገባ በተለያየ መንገድ የገባ ውጣ ውጣ ውጣ። አብልቻለሁ የሚል አጠጥቻለሁ የሚል አስለቅሳለሁ የሚል ውጣ በኢየሱስ ስም ውጣ። ቶሎ በል ቶሎ በል ቶሎ በል ቶሎ በል። አይቀጥልም አይቀጥልም አይቀጥልም። ቶሎ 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 ራታታታታካያ የአስማት ስራ የመተት ስራ አሁን ፈረሰብህ አሁን ፈረሰብህ አሁን ፈረሰብህ አሁን ፈረሰብህ አሁን ፈረሰብህ አሁን ፈረሰብህ አሁን ፈረሰብህ። ለከረበበበበበበበበበ አሁን ፈረሰብህ። አይን ላይ የተደከምክ ልብስ ላይ የተደከምክ ህይወት ላይ የተደከምክ ትዳር ላይ የተደከምክ ቢዝነስ ላይ የተደከምክ ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም። ለበበበበበበበ ዋይ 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 ዋይ። ለብዙ ዘመን ሲያስለቅስ ለብዙ ዘመን ሲያንገላታ ለብዙ ዘመን ዋጋ ሲያስከፍል የነበረ ለብዙ ዘመን ለብዙ ዘመን ለብዙ ዘመን አሁን ፈረሰ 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 አሁን ፈረሰ። በኢየሱስም ፈረሰ በኢየሱስም ፈረሰ። ውጣ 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 ውጣ። እጅ ወደ ላይ ይነሳ። እጅ ወደ ላይ። የአይን ድግምት በሉ። የአይን ድግምት እንዳልሰራ ድገሚ። አይሰማም አይሰማም። ምን እንዳልን በእኔ ላይ በእኔ ላይ በእኔ ላይ የተደረገ
የሰይጣን ስራ ወጣሁን በኢየሱስ ስም ወጣሁን በኢየሱስ ስም ፈጠን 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 ያይን ድግምት ያይን ድግምት ያይን ድግምት አስማት አዘግይ መንፈስ ወጣሁን ቶሎ ቶሎ ወጣሁን በኢየሱስ ስም ጆተላይ ላሶ ፓኪ አሁን ወደ ጀምራሉ በኢየሱስ ስም ጆታቱን አይኖቻችሁ ላይ ጫኑ ወደ ኋላ ምንም ሀጋው በኢየሱስ ጭንቀፋ ሄዳ ሄዳ በሽታ በሽታ አስማት አስማት ሄዳ በኢየሱስ ስም የተደበቀ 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 አውጣልኝ ቶሎ ቶሎ ሄዳ የተደበቁ ድብቅ የሆኑ ለብዙ ዘመን የተቀመጡ በተለያየ ደም በተለያየ ቅባት በተለያየ ልብስ በተለያየ ነገር መውጫ መግቢያ ላይ አውሬዎች ጥለው አይጦች ጥለው የሰው ወሴጅ የሰው ማንኛውም አይነት የመጸዳጃ ጥለው በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም ውጡ አሁን እየጨዋችሁ ውጡ አሁን እየጨዋችሁ ውጡ አሁን እየጨዋችሁ በኢየሱስ ስም ተናገር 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 አይጥ አይጥ እየተላከ ወንበራቸውን ለመቀማት ስፍራቸውን ሰላማቸውን ትዳራቸውን ቢዝነሳቸውን ለመቀማት አይጥ ይወረወራል። የተለያየ ነገር ይወረወራል። አውሬ ለሚ ለሚ ይወረወራል። ውጣ ውጣ አሁን ቶሎ ቶሎ አይኔ አስክ ውጋት ራስ ምታት እያልክ አስጨንቃለሁ የምትል ውጣ እየጨውክ ፈጠን በል ፈጠን ፈጠን በል ለቸተረበበበበበበስ ይገርም ነው። እግዚአብሔር እንደዚህ ይለኛል። እግዚአብሔር እንደዚህ ይለኛል። እግዚአብሔር ሁለት ቀን ቀራቸው ሰዎች አሏል። ልባቸው በልብ ምት በልብ ምት በየመኝታቸው ራሳቸው እየሳቱ እንዲሞቱ ይደረጋል። ስለዚህ ሁሉም ሰው ኢየሱስ ይበላል። ኢየሱስ ድገሚ። ኢየሱስ ድገሚ። አሁንም ኢየሱስ ድገሚ። አሁንም ኢየሱስ ሁሉ ልባችሁ ላይ ጫኑ። አይናችሁ ጨፉ። ጸጥ አይን ጨፉ። ዮሲ ፈውስ ማለት ድንገተኛ ሞት ድንገተኛ ሞት ድንገተኛ ሞት ሆዴ ልቤ እየተባለ የሚሞቱ ውጣ ካለበት ከያላችሁ በጩ ውጣ ውጣ ወጋው በኢየሱስ ላዲጋስ ወጣበል የጮክ ተላውጣ ወጣ የራስ ምታት ሙቺ ሙቺ የሚል ጩሂ ጩሂ የሚል ታለቅ ታለቅ የሚል አልቅስ አልቅስ የሚል ወጣ ወጣ ለሸልሻቸው የሚያረግ እንዲያለቅሱ የሚያረግ ዘመናቸውን ሁሉ መከራ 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 ውጣ ጀቴቴቴቴቴቴቴቴቴ ፎሮቶኮቦኮሳ የለቅሶ መንፈስ የለቅሶ መንፈስ የለቅሶ መንፈስ የለቅሶ መንፈስ የሚገርም ነው የሚገርም ነው። ይሄኛው ደግሞ እንደዚህ ይለኛል ለሌለሊት መጣና ገናኛቸዋለሁ።
ለሊት ለሊት አወራቸዋለሁ የተለያየ የእንስሳ አይነት ምልክት አሳያቸዋለሁ እንቀላይ ምንም አይሳካላቸው ሁሉ ጊዜ ለቅሶ ነው ለነሱ ይላል አሁን ካለበት ቦታ ይጮሃል እጅ ወደ ላይ ነሳ ሙታን ጠሪ መናፍስት በሉ እንደ ወታደር ቆፍጣን አሁን በል ልቀቀኝ እናውጣ ድገም እየጮኩ ውጣበይ ውጣ በኢየሱስ ስም ተወጋ ውጣ የጮክ ይሄው ቀይ ጨርቅ አየ ይሄ ቀይ ጨርቅ ወር እየተፈቀ የተለያየ አምልኮችን አስደርጋለሁ ይላል ሳጥናኤልና አምልኮ በሚደረጉበት መንገዶች ሁሉ ልብስ ይመርጣል እና ጃኖና ቀይ ጨርቅ አሁን በዚህ ዘር ውስጥ ይገባ ሳታውቁት ልክ አንዳንድ ደም የሚፈስባቸው ምድሪቷ ላይ ቀን ሲመጣ የሚያዞራችሁ ራሳችሁን የሚያማችሁ ከቤትም አትወጡ ደም ስታዩ የምትረበሹ ሰዎች እናንተ ሰዎች አሁን ውጣ ያው እዚህ ውጣ እኮ ነው የምለው ውጣ በል ደም ስታዩ አሁን መከራ ውስጥ የምትገቡ ሰዎች በል ጅን አንሳ ከኔ ጋር በሉ ደም የሚያሳይ በሉ ደምሳይ ግራሚያካባይ የተለያዩ ጊዜያቶች ቀናቶች በኢትዮጵያን አባባል በዓል የሚባል ጊዜ ሲመጣ የሚያም የሚያሳካ የሚያፋሽክ የጠልቅ መንፈስ ውጣ በኢየሱስ ስም I break it every chain demonical power ውጣ በኢየሱስ ስም እጅነሳ ይወላችሁ ግንባራችሁ ላይ ጫኑ በኢየሱስ ስም በሉ ጸጥ ተጠራሁ ይላል አንድ መንፈስ ዘሯ ጠርቶኝ ገባሁ ይላል ውጣ የኔ ያለው እባብ ነው በቅቤ ነው የሚመለከው ውጣ በልጮና የታለ አስማት አብሮ ይዞታል ጸጉሯን ሁሉ ነጭቶ ጨረሰ ወጣ እኮ ነው የምለው ጩኸል ናውጣ የታለ ቆይ መሳቂያ ረኳት ይላል መሳቂያ ምን መሳቂያ ስለው የሰው መሳቂያ ወጣ የሚወርቅበት ቦታ ተነግሮኛላቸው ሊወጣ ነው ልብሱን እየቀደደ ነው አሁን ልብሱን ይሄ ያየሁትን ልብስ ቀይ ልብስ ቻኖ ውጣ ከእናቷን የገባሁት ይላል ቅቤ ተሰጥቶኝ የገባሁት አንድ ሁለት ሶስት ሁሉም ሰው አንዴ ቁጭ በልና ይነሳል በኢየሱስ መቀመጥ አልቻለም መነሳትም አልቻለም አሁን ይው ይጮህ ነው መርፌን መልስልኝ ይላል መርፌን ትመልስልኝ በኢየሱስም ከነ መርፌ አቃጥልሃለሁ ውጣጩና ቅንጫ አብልቷታል ውጣ ቅቤ ቀብቷታል መስከረም ላይ ውጣ ግራ ገባት አሁን ውጭ አላልኩሽም ወይ ላታል ውጭ አላልኩሽም ወይ
سكاول لمن تكمتش موت عاد سلال شال كانت سي يسوس بل تكمو تكمو سات سات لك سكة ما تابو على نبزوة شمي وطوت عندي عندي كلهم سيكو دنكتنا ميجو يبك أن هلو ملكو على يعني وطا ليجو هنو نوطا يتان ميكر منو نوطا تاي يقول لاتو لك كسبوها لا مجو جمر وطا بلو هلو كي يلا جبت وطو يجواتو وطو يجواتو وطو يجواتو وطو يجواتو وطو يجواتو يو جنسا جنسا يو لاتو كمال كتو بلوتو ينالو يلبا منفس يسيطان منفس يتكنت منفس يمستفاك المنفس ببرك على باته قبا ببرك على باته قبا بسانتي مي قبا بانت بره قبا باسر سانتي قبا وطا بيسوس وطا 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 جودة لأي نسا جودة لأي بأي يسوس سنبل أي سمام أهون يتستايك أنو تكمو سنتو تشاكشو أهون أني بمنا قراتشو نگر زيابير اندبي سراتا منا لاتشو اشي انجد يو سندساكو هون هينو كيتان دي لنيا بأي يسوس سن الدستة اللو كزي بوها لاسطلو يهازن منفس لقواتشو يوتان دي لنيا اشي سكتشو هونو سكتشو هونو ايه قسما مكرا تسكاتشو هونو كنيكا بلو بإيسوس سنبلو بسطالو سط سط سطاو يميال كتن عم تلو يميال كتن يميال كتن عم تلو يوسا طلو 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 بي أوتا أوتا تتكومي هلا توم سرعتين يوشناش أوتو أوتو سايو تكوتون هلو My goodness My goodness My goodness إشي أبتالي إشي كنيقا بلو بأي يسوس سنبلو تقامي تقام التستالو ست ست My goodness. እሺ አሁንም ትሉት ይሄን ነው በኢየሱስ ስም እሻገራለሁ በሉ ትከሚ ትከም ጸጥ እንቅፋት ውጣ ያው ኬላ የተሰበረላቸው ሰዎች አሁን ይወጣሉ ኬላ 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 كلا مجاني تسرتو انقفات تدركو يتزكى باچو كلا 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 لا با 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 كلا بيسوس نوتر با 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 يلا كلا تسبر انديت اندميارغاچو ايو ايو كلا تسبر سيبال كلا تسبر My goodness My goodness My goodness My goodness عمتا عمتا سيلا شبت سممان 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 أين نكر بقيت هذا يسوع سم أفن كفت كود أفن كفت كود أفن كفت كود أفن كفت كود أفن كفت كود
ባካሽ አፉ ተከፍቷል አፉ ተከፍቷል አፉ ተከፍቷል አሜን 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 እግዚአብሔር አባት ወይ ጅምጽ ስለሰጠው አመሰግናለሁ ነጻውቷል የታላፋት 17 ቀን አቀሰ እግዚአብሔር ምሰራው ሰራው